ሰላም እንዴት ናችሁ? ውድ የትም ቴክ ቲዩብ ተከታታዮች በሙሉ እንዴት ከረማችሁ? እንዴት ናችሁ? ዛሬ የምናየው ቪዲዮ ሶስት ፊቸሮች አሉ ወርድ ዶክመንት ላይ ስማርት፣ ሉክአፕ፣ ክሊፕቦርድ እና ዙም ይባላሉ። ፕራክቲካሊ እናያቸው። እንግዲህ ስማርት ሉክአፕ ማለት እንደዚህ ወርድ ዶክመንት ላይ የተለያዩ ዌብሳይቶች የተለያዩ ወርዶች በሚመጡበት ሰዓት ፋይንድ አውት የምናደርግበት ቱል ነው። ለምሳሌ እዚህ ጋር አሁን እዚህ ጋር አፕወርክ የሚል አለ። አፕወርክ ማለት ዌብሳይት ነው። ስለዚህ እሱን ለማወቅ ብንፈልግ አፕወርክ ላይ ሃይላይት አድርገን ራይት ክሊክ እናደርጋለን። ከዛ ስማርት ሉክአፕ የሚል አለ እዚህ ጋር አያችሁት። እሱን ክሊክ በምናደርግበት ሰዓት እዚህ ጋር በቀኝ በኩል ያሳየናል ማለት ነው ስለ አፕወርክ። ስለዚህ ስለ አፕወርክ ማወቅ ብንፈልግ ቀጥታ ክሊክ በማድረግ ወደ ዌብሳይቱ ገብተን የሚፈልገውን ነገር ሰርች ማድረግ እንችላለን ማለት ነው። ይሄ ስማርት ሉክአፕ ይባላል። ሌላው ደግሞ ክሊፕቦርድ ነው። ክሊፕቦርድ ላይ ደግሞ የተለየ ፊቸር አለ። ለምሳሌ ኮፒ ፔስት ለማድረግ ብንፈልግ ተደጋጋሚ ወይም ዱፕሊኬት የሆኑ ፓራግራፎችን ቶሎ ቶሎ የምንጠቀማቸውን ፓራግራፎች እንዴት ነው ኮፒ ፔስት የምንጠቀመው ለማለት ነው። ለምሳሌ እዚህ ጋር አሁን ከላይ ያለው ፓራግራፍ ፍሪኩዌንትሊ የምንጠቀመው ከሆነ ቶሎ ቶሎ ፔጁ እየጨመረ የሚሄድ አሁን እዚህ ጋር አንድ ፔጅ ነው ያለኝ። እዚህ ጋር እንደምታዩት ፔጅ ነበር 101 ይላል እና 5 6 10 ፔጅ ቢኖረኝ እንዴት ነው ኮፒ ፔስት ከማድረግ ኢዚ ዌይ ወይም ቀላሉ መንገድ የሚል ነው። እዚህ ጋር አሁን ይሄ ፓራግራፍ አለ። ለምሳሌ ይሄን ፓራግራፍ ቶሎ ቶሎ የምጠቀመው ከሆነ ምን አደርጋለሁ? እዚህ ጋር ከለር ድራግላችሁና ላሳያችሁ። የት እንሄዳለን? እዛው ላይ ሃይላይት አድርገን ራይት ክሊክ እናደርጋለን። ከዛ ኮፒ ስንለው ቀጥታ ወደ ክሊፕቦርድ ላይ ይገባል ማለት ነው። ስለዚህ ይህንን ጽሁፍ ከዚህ በኋላ የተለያዩ ፔጆች ላይ መጻፍ ብንፈልግ ኮፒ ፔስት ማድረግ አይጠበቅብንም። ለምሳሌ እዚህ ጋር መጻፍ ብፈልግ ይሄንን ጽፌ ጨርሼ እዚህ ጋር ክሊክ በማድረግበት ሰዓት ይመጣል ማለት ነው። ከዛ በኋላም እንደገና የሆነ ነገር ጽፌ ይሄንን ጽሁፍ አሁንም ድጋሚ የምፈልገው ከሆነ ክሊክ በማድረገው ሰዓት ይመጣል። አያችሁ? እንደዚህ በማድረግ ኮፒ ፔስት ማድረግ እና መጠቀም እንችላለን ማለት ነው። ለምሳሌ ይሄ ብቻ አይደለም። እዚህ ጋር ያለውን ፓራግራፍ አሁን እዚህ ጋር ይሄንን ሃይላይት አድርጌ ላሳያችሁ የለው አረጋለሁኝ። ስለዚህ አሁን ይሄንን ሃይላይት አድርጌ ራይት ክሊክ አድርጌ ኮፒ ለዋለሁኝ። ስለዚህ ገባ ማለት ነው አያችሁ ከላይ። ስለዚህ አሁን ይሄንን ከዚህ በኋላ መጠቀም ፈልግ እዚህ ጋር መጥቼ እዚህ ጋር ቀጥታ ክሊክ ማድረግ ብቻ ነው የሚጠበቅብኝ። ከዛ በኋላ እንደዚህ ያደረኩኝ ክሊክ ማድረግ ነው ማለት ነው በየፔጁ። ስለዚህ ኢዚ ነው። ክሊፕቦርድ ይባላል። በጣም ቆንጆ ፊቸር ነው። ሌላው ደግሞ ዙም ነው። እሱን አሳያችኋለሁኝ። ዙም ማለት ደግሞ እንግዲህ ያው ፔጁን ዙም የምናደርግበት ነው። ማሳደግና ማስተለቅና ያው ማሳነስ ማለት ነው። እንዴት ነው የምናደርገው? እሱ ደግሞ እዚህ ጋር ያለው ነው እንግዲህ ዙም ማለት እዚህ ጋር ነው። ይሄንን እዚህ ጋር አሮ አለች መሀል ላይ እሷን ወደ ግራ ወደ ቀኝ በማድረግ ማሳደግና ማስተለቅ ይቻላል ማለት ነው። ወደ ቀኝ ስናደርገው ያድጋል፣ ወደ ግራ ስናደርገው ደግሞ ያንሳል ማለት ነው። ስለዚህ መሀል ላይ 100% ላይ አድርገን መጠቀም እንችላለን። ሩለር ስንፈልግ ደግሞ እዚህ ጋር ቪው ላይ ገብተን እቺን ሩለር የምትለዋን ቦክስ ክሊክ እናደርጋታለን። አያችሁ እዚህ ጋር ሩለር አገኘን ማለት ነው። በጎንም ከላይም ከጎንም ማለት ነው። ስለዚህ በዚህ መልኩ ዙም ማድረግ ይቻላል። ፕሮግራሙን ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉልኝ። የተለያዩ አዳዲስ ቪዲዮዎች ስለቅ ይደርሳችኋል። ስለተከታተላችሁኝ አመሰግናለሁ። ቸር ሰንብቱ። ቻው